ሰላም ጤና ይስጥልኝ ወገኖቼ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በዚህ ቪዲዮ ላይ ክፍል 3ን ስለ ማውስ አክሽን እና የማውስ አይነቶችን እናያለን ማለት ነው። የኮምፒውተር አይጥ ማለት ነው። እናም የኮምፒውተር ማውስ ስናይ ሁለት በተኖች አሉት። ከመሃል ላይ ማሽከርከሪያ ያለው ብዙዎቹ የማውስ አይነቶች ማለት ነው። አንዳንዶቹ የማውስ አይነቶች ከመሃል ማሽከርከሪያ ላይኖርባቸው ይችላል ማለት ነው። እና ግራና ቀኝ በተን አለው ማለት ነው። ክሊክ የምናደርገው እሱን ነው ማለት ነው። ስለዚህ እነዚህ ግራና ቀኝ ላይ ያሉት በተኖች በእጃችን ልክ እንደዚህ አድርገን ማውሱን እንይዛለን ማለት ነው። ሌፍት ሲባል በአመልካች ጣታችን ክሊክ እናደርጋለን ወይም ግራ ሲባል ማለት ነው። ቀኝ ሲባል ደግሞ በቀለበት ጣታችን ወይም ደግሞ በመሐከለኛው ጣታችን እናደርጋለን ማለት ነው። ስለዚህ ማውሱን ስንይዝ እንዲህ አድርገን ከእጃችን ስር ሆና እንድትቀመጥ ተደርጋ የተሰራች ኢንፑት ዲቫይስ ነች ማለት ነው። ከኮምፒውተራችን ኢንፑት ዲቫይሶች አንዷ ማውስ ነች ማለት ነው። ስለዚህ ማውስን አይነቶቹን ስናይ በሁለት ከፍለን እናያዋለን። እዚህ ጋር ቤዚክ ማውስ እና ስፔሻሊቲ ብለን ማለት ነው። በስፔሻል ፐርፐዝ የሚሰሩ አሉ ማለት ነው። ብዙ አይነት የማውስ አይነቶች አሉ። እኛ እዚህ ጋር ያገኘሁትን መረጃዎች የተወሰኑትን አሳያችኋለሁ ማለት ነው። ቤዚክ የሚባሉት አንደኛ ዋይርድ የሆነው ገመድ በገመድ የሚሰራ ማለት ነው። ኮምፒውተራችንን በገመድ አማካኝነት ኮኔክት እናደርገዋለን ማለት ነው። ልክ እዚህ ጋር እንደምታዩት ማለት ነው። እና ኮምፒውተራችን በዩኤስቢ ዋየር ኮኔክት ይደረጋል ማለት ነው። ማውሱ ዩኤስቢ ፖርት አለ። በዛችኛዋ ፖርት አማካኝነት ኮምፒውተራችን ውስጥ የማውሱን ገመድ ኮኔክት እናደርጋለን ማለት ነው። ዋየርለስ የሚባሉት ገመድ አልባ ማለት ነው። ገመድ አልባዎቹ ከኮምፒውተራችን ጋር የምናገናኛቸው እንዲች አይነት ዩኤስቢ ሬዲዮ ፍሪኩዌንሲ ኢሚት የምታደርግ ዲቫይስ አለች። እሷን ከኮምፒውተራችን ጋር ኮኔክት እናደርጋታለን። ከዛም በኋላ ማውሳችንን መጠቀም እንችላለን ማለት ነው። ማውሱ ከኮምፒውተሩ ጋር ኮኔክት የሚሆነው በዚች ዲቫይስ በዚች ዩኤስቢ አማካኝነት ነው ማለት ነው። ሬዲዮ ፍሪኩዌንሲ ተጠቅሞ ኮኔክት ይሆናል ማለት ነው። ይሄ ቦል ወይም ሜካኒካል ማውስ የምንለው ምን ይጠቀማል? ኳስና መሽከርከሪያውን ይጠቀማል ማለት ነው። ኳስና መሽከርከሪያውን ተጠቅሞ የሚሰራ የማውስ አይነት ነው ማለት ነው። ይሄኛው የቆየ ኦልድ ፋሽን ተብሎ የሚጠራ ነው ማለት ነው። ብዙ ጊዜ ላንጠቀምበት እንችላለን፣ ብዙ ጊዜ ላናየው እንችላለን በአሁን ሰዓት ማለት ነው። ነገር ግን የአንዱ የማውስ አይነት ነው ማለት ነው። የመጀመሪያው ለዛውም ደግሞ መጀመሪያ ኮምፒውተር ሲሰራ የተሰራው እንደዚህ አይነት ማውስ ነበር ማለት ነው። ይሄ ፊት ለፊቱን ስናየው ነው። ይሄ አሁን ልክ ከዚህ በፊት እንዳየናቸው ክፍል የለውም፣ ሌፍት ራይት። ነገር ግን በውስጥ ታዋቂው እዚህ ጋር ምንድነው ሌፍት፣ ይሄ ራይት ነው ማለት ነው። በእኛ በግራችን በኩል ግራ ነው፣ በቀኛችን በኩል ቀኝ ነው ማለት ነው። እና እችኛዋ ኳሷ ነች፣ እዚህ ውስጥ መሽከርከሪያው አለ ማለት ነው። ስለዚህ ይሄ ብዙ ጊዜ ማውሳችንን ስናሽከረክር አቧራ ምናምን ቆሻሻ ሲያገኝ ውስጡ ሲሽከረከር ይሄ ኳሱ ውስጡ ይገባል ማለት ነው። የሆነ ሰዓት ላይ ቆሻሻው ሲበዛ ማውሳችን አንድ ቦታ ትቆምና እንዲች በላ ቆማ ዝም ብላ
አትንቀሳቀስም እንደዚህም ብናደርገው ማለት ነው። ስለዚህ የዚህ ጊዜ ምን እናደርጋለን? እንደነዚህ አይነት ማውስ የምንጠቀም ከሆነ ቀስ ብለን እንደዚህ እንከፍተውና አውጥተን እንዳይወድቅብን ቀስ ብለን በእጃችን ላይ እናደርገውና እናጸዳዋለን ማለት ነው። ኳሱንም እናጸዳዋለን፣ መሽከርከሪያውን ሀዲዱንም እናጸዳዋለን ማለት ነው። ከዛ መልሰን እናስገባዋለን፣ እንገጥመዋለን ማለት ነው። ቀስ ብለን ፕሬስ አድርገን እንከፍታለን፣ እንዘጋለን ማለት ነው ካጸዳን በኋላ። እና ይሄ ሜካኒካል ማውስ ይባላል ማለት ነው። ሌላው ኦፕቲካል ማውስ ነው። ኦፕቲካል ማውስ ላይት ኢሚቲንግ ዳዮድ የሚጠቀም የማውስ አይነት ነው ማለት ነው። ይሄ ብዙ ጊዜ ብዙ ቦታዎች ላይ ልናያቸው የምንችለው የማውስ አይነት ነው ማለት ነው። ሞስት ኮመን የሚባል ነው ማለት ነው። ይሄኛው ሌዘር ማውስ ማውስ ደግሞ ሌዘር ቢሞችን ይጠቀማል ማለት ነው። ሌዘር ቢምን ተጠቅሞ በዛ አማካኝነት የማውዟን ሙቭመንት ዲቴክት ያደርጋል ማለት ነው። ሁሉም የሚጠቀሙት ሜካኒዝም ምንድነው ማለት ነው? እቺን የማውዟን የቀስቷን ሙቭመንት ዲቴክት ማድረግ ነው ማለት ነው። ይሄ ብሉ ትራክ ማውስ ነው። ብሉ ትራክ ማውስ ማይክሮሶፍት ኢንቨንት ያደረገው የማውስ አይነት ነው። በጣም የተለያዩ ቴክኖሎጂዎችን ተጠቅሞ የሰራው የማውስ አይነት ነው። በማንኛውም ቦታ ላይ ሊሰራ የሚችል የማውስ አይነት ነው ማለት ነው። ለምሳሌ መሬት ላይ ምንጣፍ ላይ አድርገነው ልንጠቀምበት የምንችለው የማውስ አይነት ነው ማለት ነው። ማንኛውም ሰርፌስ ላይ ሊሰራ የሚችል የማውስ አይነት ነው። ይሄኛው ታች ፓድ የምንለው ላፕቶፖች ላይ የምናገኘው የማውስ አይነት ነው። እዚህ ጋር እንደምንመለከተው እዚህ ጋር ሌፍት አለን ማለት ነው። እዚህ ጋር ደግሞ ራይት አለን ማለት ነው። ማውሱን ማነቃነቅ ስፈልግ እዚች ጋር መጥቼ እዚችኛዋ ቦታ ላይ እጄ እንሸራትተው ይሰራልኛል ማለት ነው። ይንቀሳቀስልኛል ማለት ነው። ሌፍት ክሊክ ማድረግ ስፈልግ እዚህ ጋር ክሊክ አደርጋለሁ። ራይት ክሊክ ማድረግ ስፈልግ እዚህ ጋር ክሊክ አደርጋለሁ ማለት ነው። ስፔሻሊቲ ታይፕስ የምንላቸው አንደኛው ትራክ ቦል ማውስ ነው። ይሄ ትራክ ቦል ልክ እንደ ሜካኒካል ማውስ ቦል አለው ማለት ነው። እዚህ ጋር እንደምትመለከቱት የሚመስለው ራሱ የተገለበጠ የሜካኒካል ማውስ አይነት ነው ማለት ነው። እና ስለዚህ በቀላሉ ይሄ እጃችንን እንዳያመን የእጃችንን ሙቭመንት ይቀንስልናል ማለት ነው። ስለዚህ ይሄ ጥሩ ምቹ የሆነ የማውስ አይነት ነው ማለት ነው። ማውስ ስንጠቀም ማውስ እጃችንን እንዲህ ማንቀሳቀስ ይኖርብናል። ይሄኛው ግን ብዙ የእጅ እንቅስቃሴ የማይፈልግ የማውስ አይነት ነው ማለት ነው። ስለዚህ ለእጃችን ምቹ ነው፣ ለዚህ ለመጋጠሚያችን አካባቢ ማለት ነው። ሌላው ጌሚንግ ማውስ ነው። ጌሚንግ ማውስ የምንለው ጌም ለመጫወቻነት በፕሮግራምድ ተደርጎ የተሰራ የማውስ አይነት ነው ማለት ነው። ብዙ በተኖች አሉት ማለት ነው። እዚህ ጋር ሁለት አይነት አስቀምጬላችኋለሁ እንድታዩት በማለት ነው። የተለያዩ ብዙ በተኖች አሉት ማለት ነው። እዚህ ጋርም ስታዩት የተለያየ በተን አለው ማለት ነው። ስፔሻሊ ለጌም ተደርጎ የተሰራ የማውስ አይነት ነው ማለት ነው። ሌላው ቨርቲካል ማውስ ነው። ይሄ ቨርቲካል ማውስም ለእጃችን ምቹ የሆነ ነው። ረጅም ሰዓት ኮምፒውተር የሚጠቀሙ ሰዎች በቀል ሌፍት እና ራይት አለው እዚህ ጋር እነዚህ በተን አለው። ያንን ክሊክ አድርጎ እንዲጠቀሙ ተደርጎ የተሰራ ስፔሻል ፐርፐዝ ነው ማለት ነው። ይሄኛው እንደ ስክሪፕቶ አይነት ነው። ስታይለስ ማውስ ይባላል። ይሄ ስታይለስ ማውስ ለዲጂታል ዲዛይነሮች የተሰራ ነው።
እዛ ኮምፒውተሩ ላይ ፍሪሊ የሚስሉትን ነገር እንዲስሉ የሚያደርግ የማውስ አይነት ነው ማለት ነው። ትራክ ፖይንት ማውስ የምንላቸው ኪቦርዱ ላይ ነው ያሉት ማለት ነው። በጂ በኤች እና በቢ የኪቦርድ ኪ መሃል የሚገኝ ቀይ ወይም ደግሞ ግራጫ መልክ ያለው ላጲስ የሚመስል ነገር ነው ማለት ነው። በቀላሉ እጃችንን ከኪቦርዳችን ላይ ሳናነሳ መስራት እንድንችል ያስችለናል ማለት ነው። ሄደን ማውሱን ወደዛ እጃችንን ከኪቦርድ እያነሳን ጊዜ እንዳንፈጅ በቀላሉ እዛው ጋር ማውሱንም እየተጠቀምን ኪቦርዱንም እንድንጠቀም ተደርጎ የተሰራ የማውስ አይነት ነው ማለት ነው። ይሄኛው ፉት ማውስ የሚባለው ብዙ ጊዜ እንዲጠቀሙት ተደርጎ የተሰራው ለእጃቸውን ዲሴብል ለሆኑ እጃቸው ለማይሰራ ሰዎች ኮምፒውተርን እንዴት ነው የሚጠቀሙት? ስለዚህ በእግራቸው ተጠቅመው ማውሱን ኮምፒውተርን መጠቀም እንዲችሉ ተደርጎ የተሰራ ነው ማለት ነው። ፊዚካሊ እጃቸው መስራት የማይችሉ ሰዎች በእግራቸው ተጠቅመው ኮምፒውተርን መስራት እንዲችሉ ተደርጎ የተሰራ የማውስ አይነት ነው ማለት ነው። እንግዲህ ይሄን ያህል የማውስ አይነቶችን ካየን በኋላ አክሽኖቹን እንዴት አድርገን ነው ስራ የምንሰራባቸው የሚለውን እናያለን ማለት ነው። ስለዚህ እቺ ቀስት ነች። ወዲያ ወዲህ እያልን ስክሪኑ ላይ ሙቭ እንድታደርግ የምናደርገው እኛ ነን ማለት ነው። ማውሱን ስናነቃንቀው እሷም ትነቃነቃለች ማለት ነው። ማውሱን ከተቀመጠበት ቦታ እዛው ላይ ሙቭ ነው የምናደርገው እንጂ አንሸራተን አየር ላይ ካደረግነው አይሰራልንም ማለት ነው። እዛው የተቀመጠበት ቦታ ላይ እናሽከረክረዋለን ማለት ነው። አሁን እኔ ላፕቶፕ ስለምጠቀም በጣቴ ቀድም ያሳየኋችሁ ቦታ ላይ እንደዚህ አደርጋለሁኝ ማለት ነው። ስለዚህ የማውስ አክሽኖች የተለያዩ አክሽኖች አሉ። እሱን እናያለን ማለት ነው። የመጀመሪያው አክሽን ፖይንቲንግ እንለዋለን። ይሄ ፖይንቲንግ ማውሳችን ሄዶ አይከኑ ላይ ወይም ኦብጀክቱ ላይ ቁጭ ሲል የዛን ኦብጀክት ወይም የዛን ፎልደር ይሁን ፕሮግራም ይሁን ማንኛውም ይሁን ኢንፎርሜሽኑን እንደዚህ ያሳየናል ማለት ነው። መቼ ኤዲት እንደተደረገ፣ መቼ ክሬት እንደተደረገ፣ ምን ያህል ሳይዝ እንዳለው መረጃ ይሰጠኛል ማለት ነው። እንደዚህ አምጥተን ላዩ ላይ ስናስቀምጥ መረጃ የማይሰጠን ከሆነ እንዲህ ስናደርገው መረጃ የማይሰጠን ከሆነ ምን እናደርጋለን? እዚህ ባዶ ቦታ ላይ እንመጣና ራይት ክሊክ አድርገን ሪፍሬሽ እንለዋለን። ሪፍሬሽ ስንለው መተን እዚህ ጋር ስናስቀምጥ ያሳየናል ማለት ነው። ኮምፒውተሩ ሪፍሬሽ መሆን ስለሚፈልግ ነው ማለት ነው። ሌላው ሁለተኛው የማውስ አክሽናችን ምንድነው? ሌፍት ክሊክ ነው። ሌፍት ክሊክ መጥቼ እዚህ ጋር ሌፍት ክሊክ ሳደርግ ሰሌክት ሆነልኝ፣ ተመረጠልኝ፣ ከሌሎቹ ተለይቶ ተመረጠ ማለት ነው። ሶስተኛው የማውስ አክሽናችን ደግሞ ምንድነው? ደብል ክሊክ ይባላል። ደብል ክሊክ ስል ሌፍት መሆኑን እንድታውቁ። ደብል ክሊክ ሳደርገው ምን ሆነ? ተከፈተልኝ ማለት ነው። እንደዚህ ዊንዶው ተከፈተ። እዚህ ጋር ያሉትን በተኖች ላሳያችሁ። ይሄ ክሎዝ ማድረጊያ መዝጊያ ነው። ይሄ ሪስቶር ዳውን፣ ይሄ ሚኒማይዝ ማድረጊያ ነው። ሚኒማይዝ ስንል መጥቶ እዚህ ጋር ቁጭ ይልልናል ማለት ነው። እችኛዋን ደግሞ ስንጫናት ደግሞ መሀከል ላይ ትሆናለች ማለት ነው። እቺ ዊንዶዋ አነስ ብላ፣ ይሄ ደግሞ መዝጊያ ነው። እስቲ መጀመሪያ እቺን ስጫናት ምን ሆነ? መሀከል ላይ ሆነች ማለት ነው። መልሼ እሱኑ ስጫነው ማክሲማይዝ ይሆናል፣ ሙሉ ይሆናል ማለት ነው። እቺን ስጫናት ሚኒማይዝ፣
እዚህ ጋር መጣቆጫለች ማለት ነው። ስለዚህ እቺ ምንድነች መዝጊያ። እሺ ሌላኛው የማውስ አክሽን ምንድነው? ራይት ክሊክ ነው ማለት ነው። ራይት ክሊክ ሳደርግ ኦፕሽኖች ይመጡልኛል። ይሄ እንደ ሜኑ እንደ ዝርዝር ማለት ነው። እቺን መክፈት ትችያለሽ። ኩዊክ አክሰስ ላይ ፒን ማድረግ እዚህ ጋር ማስቀመጥ ትችያለሽ። ኮፒ ከት ማድረግ ትችያለሽ። ዲሊት ሪኔም ማድረግ ትችያለሽ ይለኛል ማለት ነው። ስለዚህ እስቲ እቺን የመጀመሪያዋን ኦፕን የምትለውን ክሊክ ላድርግ። ኦፕን ስለው ምን ሆነ? ተከፈተልኝ ማለት ነው። መልሼ ልዝጋው። ስለዚህ ስንት አይነት አማራጭ አየን ማለት ነው? የመክፈት 2 አይነት አማራጭ አለ ማለት ነው። ራይት ክሊክ አድርገን ኦፕን ወይም ደግሞ ደብል ክሊክ ሌፍት ማለት ነው። ሌላኛው የማውስ አክሽን ምንድነው? ድራጊንግ ነው። ድራጊንግ እዚህ ጋር ያሉትን አይከኖቹን ከአንድ ቦታ ወደ ሌላ ቦታ ሙቭ ማድረግ ማለት ነው። ሌፍት በተን ተጭነን ሳንለቅ ያው አሁን እዚህ ጋር እይዛታለሁኝ። ሌፍት ተጭኜ ሳልለቅ የምፈልግበት ቦታ ወስጄ አስቀምጣታለሁ ማለት ነው። ይሄ ድራጊንግ ይባላል ማለት ነው። ስለዚህ ይሄ የማውስ አክሽኖች ናቸው ማለት ነው። በማውስ የምንጠቀምበት ነው ማለት ነው። አሁን ቅድም እንደከፈትኩት ከፍቼ አሁን ይሄንን ከፍቼ ይሄንን የተከፈተውን ሙቭ ማድረግ እችላለሁ ማለት ነው። ሌፍት ተጭኜ ይሄው ሙቭ ማድረግ እችላለሁ የምፈልግበት ቦታ። የተሸፈነብኝ ነገር ካለ ወደዚህ አርጌ ማየት እችላለሁ ማለት ነው። እንደዚህ እና ይሄንን ይመስላል የማውስ አክሽን። ስለተከታተላችሁኝ አመሰግናለሁ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉት። አመሰግናለሁ።